ሰዎች ምዕራፍ 6 ከቁጥር 13 እስከ 20 በእግዚአብሔር ስም አነባለሁ። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩህ እባርክሃለሁ እያበዛውህም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከነሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሽን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህም ተስፋ እንደ ነፍስ መልህቅ አለን። እርሱም እርግጥና ጽኑ የሆነ ወደ መጋረጃውም ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። ቃሎች ያሰማል። እናትዬ እግዚአብሔር ይባርክሽ፣ ተባረኪ። አሜን። በጣም የሚደንቅ ነው። እግዚአብሔር እኔ ይህንን ጽሑፍ ሳነበው በጣም የሚገርማችሁ እንደ አንዳንድ ጊዜ እግዚአብሔርም ይጨንቀዋል ወይ ነው የምለው። የጨነቀው ይመስለኛል። በቃ ማለት ጸሐፊው እግዚአብሔርን እንደጨነቀው አድርጎ የሚያሳይ አይነት መልእክት ያለው ነው የሚመስለው። ምንድን ነው ለማለት የፈለኩት፣ እግዚአብሔር መማል አለበት ወይ ለእኔና ለእናንተ ተስፋችንን ለመንገር፣ ለማዳን፣ ይቅር ለማለት፣ ቸርነትን ለማድረግ፣ ለመመገብ መማል አለበት እንዴ? ግን ከነዚህ ሁሉ ለተሻለው ነገር ማለ ነው የተባለው። ወገኖቼ እየተናገረ ያለው ስለ ዘላለም ሕይወት እግዚአብሔር መማል አለበት ወይ ቅድሚያውንስ? እና በጣም ይደንቀኛል፣ ይገርማቸዋል። እና የሆነ ጨንቆት እግዚአብሔር በቃ በጣም እኔ ይሄ በዚህ በደካማ አእምሮ ነው የሳልኩት። እሺ ይጨንቋል ማለት አይደለም። እግዚአብሔር ግን በቃ ስለኛ ያለው ነገር ቃላት እስክታጡ ድረስ እግዚአብሔር የገለጠውን ነገር ታዩበታላችሁ። ጸሐፊው በጣም ጨንቆት የተናገረው በቃ ማስረዳት በማይችልበት አይነት ሁኔታ ውስጥ ሆኖ የእግዚአብሔርን ስለኛ ስላለው ፍቅር እግዚአብሔር የማለበትም አለ። የሚገርም ነገር። እስኪ ከመጀመሪያ እንየው። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ ምንድን ያለው? በእውነት እየባረኩህ እባርክሃለሁ፣ እያበዛሁ አበዛሃለሁ ብሎ በእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። የሚማልበትም ነገር የለም። እሱ ግን የማይለወጥ፣ እሱ ግን እውነተኛ ነው፣ እሱ የማይቀየር ነው። ነገሮች ያረጃሉ፣ ይለወጣሉ፣ እሱ አይለወጥም። ይጠፋሉ፣ እሱ አይጠፋም። ከእስከ የሌለው አምላክ እርሱ እንደው መሐላ ቢያስፈልግ በቃ በራሱ ማለት። ምክንያቱም ራሱን ሊክስ ስለማይችል። ወገኖች እንዲሳል እፈልጋለሁ፣ በልባችሁ ይሳልባችሁ። እግዚአብሔር እንዴት እኔና እናንተን በራሱ እቅፍ ውስጥ ለማድረግ ምን ያህል ዋጋ እንደከፈለ የምናይበት ነው። ዋጋ መክፈል የማይገባው በመስቀል ላይ ቆሞ አልኩ ዋጋ መክፈል ነው ወገኖች። ስለዚህ በራሱ ማለት ከታገሰ በኋላ ተስፋውን ያገኛል ማለት ነው። ማን ተስፋ የሰጠው? አብርሃም የተሰጠው። ወገኖች ይኸውላችሁ፣ እምነት ሁልጊዜ የሚያርፍበትን ነገር ፍጹም ባለስልጣን የሆነ ነገር ይፈልጋል። ምክንያቱም የእምነት ባህሪው ያ ነው። ባለስልጣን ስልጣኑን ተጠቅሞ የፈለገውን ነገር ማድረግ ይችላል። ወገኖቼ
ህግንም ሽሮ እኮ ማድረግ ይችላል ከፈለገ። በምድር ላይ የምናያቸው ናቸው ብዙዎች። በዓለማት ላይ ያሉ ባለስልጣኖች ሁል ጊዜ ህጉን ተከትለው ላይሰሩ ይችላሉ። አንዳንድ ጊዜ ስልጣናቸውን ተጠቅመውም ደግሞ የሚያከናውኑት ነገር አለ። አይተናል፣ በዚህ በአሜሪካን በሴኔተሮች በሌሎችም ባለስልጣን አንዳንድ ጊዜ ፕሬዚዳንቱ አይሆንም የተባለው እንኳን በራሱ ጊዜ የሚያደርግበት ጊዜ አለ። ፓወሩን ተጠቅሞ ማለት ነው። ስለዚህ ምንድን ነው እንዲሳልባቸው የምፈልገው? እምነት የሚሉት ነገር ፓወርፉል ነው። ስለዚህ ባለስልጣንን ይፈልጋል። በቃ እምነት የሚሉት ባለስልጣን ባለስልጣን ከስልጣኑ የተነሳ ስለሚያደርግ፣ ስለዚህ እምነት የሚሉት ነገር ጋር ስንመጣ ባለስልጣን ይፈልጋል። ይኸውም ምንድን ነው? ልክ እግዚአብሔር የኔ አምላክ ነው፣ ኢየሱስ ክርስቶስ የዘላለም መድኃኒቴ ነው የሚለውን እምነት ይፈልጋል። ምክንያቱም ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና ላመኑትና ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋል። የልጅነት ስልጣን በእምነት የሚያኖር ነው። ስለዚህ ይሄ ስልጣን ማንም ሊሰጥ የማይችለው ስልጣን ነው። ይሄ ስልጣን ከሁሉ በላይ የሆነ ስልጣን ነው። ስለዚህ እንደ ልጅነት ስትኖር አየህ፣ የማይመጥንህ ነገር ጋር አትኖርም ማለት ነው። እግዚአብሔር ይመስገን። እግዚአብሔር በእንዲህ አይነት ህይወት የሰው ልጆች እንዲሆኑ ይፈልጋል፣ እንዲኖሩ ይፈልጋል። የዋህነት፣ ገርነት የእምነት መሰረት ሊሆኑ አይችሉም። እምነት በጭፍንነትም የሚሄድ አይደለም። ትክክለኛ እምነት ጠንካራ መሰረትን ይፈልጋል፣ በዓለት ላይ የተመሰረተ ማንነት። ስለዚህ የዕብራውያን ጸሐፊ እምነት የሚሰራበት ጠንካራ መሰረት የእግዚአብሔር ቃል መሆኑን ለማሳየት ምን አደረገ? ወደ አባቶቻችን ሄደ፣ ወደ አብርሃም ታሪክ መጣ። አብርሃምን በተመለከተ ይህ ቃል በመሃል ላይ የተረጋገጠ ነበር። ወገኖቼ እግዚአብሔር አብርሃምን ወደ በረከት በማምጣት ቃሉን በመያዣነት ሰጠው። እግዚአብሔር ይመስገን። ውጤቱ ምን ሆነ? ውጤቱማ የምድረ በዳውን ጉዞ ያጣውን ነገር፣ የተጎሳቆለበትን ነገር፣ የተቸገረበትን ነገር ሁሉ በትዕግስት እንዲያልፍ አስችሎታል አብርሃም። ስለዚህ ከእርሱ በሚበልጠው እንግዲህ ብዙዎች ከእርሱ በሚበልጠው በሚበልጥ ነገር ነው አይደል የሚምሉት። ይሄ እንግዲህ አሁን ምንድን ነው የተባለው? መሐላውን የሙግት ፍጻሜ ይሆናል ነው አይደል የተባለው። ስትምል በቃ ሰው ሁሉ ያምርሃል፣ ይቀበልሃል። ካልማልክ ትከራከራለህ በብዙ ነገሮች። ኑ ሆኗል፣ እንደዚህ አልሆነም፣ ኧረ ሆኗል። እኛ በልጅነታችን እናቴ ትሙት አባቴ ይሙት እንል የለ እንል ነበር እኮ። ልክ እንደዛ ስንል በቃ እንታመናለን፣ የሙግት ሁሉ ፍጻሜ ነው። አያችሁ፣ በቃ እዛ ላይ ይቆማል ነገሩ ሁሉ። የሚገርም ነው። እግዚአብሔር ይምላል እንዴ እናንተ? በጣም የሚገርም ነው። ምን መማል ምን አስፈለገ? ሁሉ በእጁ በምናምን እናምናለን፣ ማናምን አናምን፣ ምን መሀል ላይ ያስፈልገዋል እሱ? ወገኖችን በእውነት እስኪ ወደ ሀሳቡ እየዘረዘር እንምጣው። አብርሃም እንግዲህ ምንድን ነው ያው ከዘፍጥረት ምዕራፍ 12 ጀምሮ የሚመጣውን ነገር ነው የሚነግረን ያለው አይደለ? አብርሃም ይሄን ነገር ሲነገር አሁን ይሄን ቃል ለአብርሃም የተነገረው ጊዜ ወደ ዘፍጥረት ምዕራፍ 12 ስትሄዱ 75 ዓመቱ ነበር አብርሃም።
እና 75 ዓመቱ ላይ ልጅ አልነበረውም አይደል እንዴ? ልጅ የወለደው መቼ ነው? በመቶ ዓመቱ ነው አይደል? ግን ይሄ ተስፋ ሲመጣ ግን 75 ዓመቱ ነበር አብርሃም። አንድም ልጅ እንኳ ሳይኖረው የታላቅ ሕዝብ አባት አረግሃለሁ ተባለ እንዴ? ልጅ ሳይኖረው እንዴት ነው የታላቅ ሕዝብ አባት የሚሆነው? እንዴት ነው ይሄ ጉዳይ? ምክንያቱም ልጅ ከመውለዱ በፊት አብርሃም ሌላ ተጨማሪ 25 ዓመት መቆየት ነበረበት። አንድ መቶ ዓመት ሲሆነው የአብርሃም ሚስት ይስሐቅን ወለደች ነው የሚለን። ይስሐቅን ወለደች ሳራ። ምንድን ነው ይሄ ያል እንደሆነ በይስሐቅ አማካይነት እግዚአብሔር ለአብርሃም የሰጠው ተስፋ እንዲፈጸም። እነዚህን ወደ ኦሪት ዘፍጥረት ሄዳችሁ የአብርሃምን ታሪክ ብታነቡት አይ ቲንክ ጥሩ ነው። ሞር አሁን የምለው ነገር ግልጥ እንዲሆንላችሁ፣ ካልገባችሁ ትጠይቁኛላችሁ። ግን ዘፍጥረት 17ን ዘፍጥረት 21ን እነዚህን ክፍሎች አንብቧቸው፣ በትክክል ይገልጥላችኋል አሁን ማወራውን ነገር። እንግዲህ ይህን በመሰለ ሁኔታ አብርሃም በትዕግስት ጠብቆ ተስፋ የተደረገለት ነገር አግኝቷል። እግዚአብሔር ተስፋ ገብቶለታል። ከዛ በኋላ እግዚአብሔር የአብርሃምን እምነት ፈትኖታል። እንደምታውቁት ልጁ ይስሐቅን እንዲሰዋለት ጠይቆታል እግዚአብሔር። ያ ማለት ምንድን ነው? ያማ ብዙ ዓመት ታግሶ ያገኘውን ልጁን ይስሐቅን እንዲገድል ነው እኮ እየነገረው ያለ። ብዙ ዓመት የታገሰው ነው። እንግዲህ አሁን በ75 ዓመተ ምህረት ተነግሮታል። በ75 ዓመቱ ተነግሮታል። 25 ዓመት ታግሷል። አሁን ደግሞ ታግሶ ያገኘውን ይህን ብላቴና ለመስዋዕትነት እንዲያቀርብ ተጠይቋል። ይሄ ታውቁታላችሁን ታሪክ ዘፍጥረት 22 ላይ ነው። አንብቡት ፕሊስ። አሁን ምንድን ነው ይሄንን ተስፋ በሰጠው ጊዜ እንደገና አጽንቶለታል። ወገኖቼ ዘፍጥረት 22ን አንብቡት። በዚያ ወቅት አስቀድሞ የሰጠውን ተስፋ በድጋሚ ነው ያጸናለት። ዘፍጥረት 22 አይ ቲንክ ወደ ቁጥር 15 አካባቢ ምናምን ታገኙታላችሁ። ይሄንኑ ማለት ነው፣ በእርግጥ እባርካለሁ ዘርህንም አበዛዋለሁ፣ እየባረኩ ባርካለሁ ያለውን ማለት ነው። እግዚአብሔር በራሱ ምሎ ነበር። ይሄ አስቀድሞ የነበረ መሐላ ነው። ይህንን አንድ ጊዜ እናንብበው። ዘፍጥረት 22ን እስኪ እናውጣው እና እናንብበው። እንደው አንዳንድ ጊዜ በአይን የምናየውም ነገር ስለሚገባ ወደ ሀሳቡ በእንትን ብንል ጥሩ ነው። ዘፍጥረት 22 ያወጣ ሰው አለው? አዎ ላንብቡ። አዎ እናትዬ ስኮሽ 22:14 ነው። 22 አዎ ከ14 እስከ 17 አንብቢው እስኪ። እሺ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ዘፍጥረት 22 ቁጥር 14 አብርሃምም ያንን ቦታ ያህዌ ይሬኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፦ እግዚአብሔር በራሴ ማል ይላል፣ ይህን ነገር አድርገሃልና አንድ ልጅህንም አልከለክልምህና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛሃለሁ። ዘርህም
የጠላቶችህን ደጅ ይወርሳሉ ይወርሳል። የምድርን አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌ ሰምተሃልና። አብርሃም ወደ ብላቴናው ተመለሰ። ተነስተውም ወደ ቤርሳቤ አብረው ሄዱ። አብርሃምም በቤርሳቤ ተቀመጠ። ከቃልዎት ያሰማልን። እግዚአብሔር ይባርክሽ እናትዬ፣ ተባረክልኝ። አሁን ይሄ መሐላ አስቀድሞ የተነገረው ይሄ መሐላ ነው በማረጋገጫነት የመጣው ማለት ነው። ይሄንን መሐላ እግዚአብሔር አስቀድሞ ምሎለታል። ያንን መሐላ አሁን እግዚአብሔር ተፈጻሚ እያደረገ በእርግጥ እባርካለሁ ዘርህንም አበዛዋለዋል። ከዚሁ ላይ ዕብራውያን ላይ የጻፈው ሐሳብ ከዘፍጥረት ያለውን ሐሳብ አስቀምጦ እግዚአብሔር ምን እንዳከናወነ በትክክል እንድንረዳው የተቀመጠ ነው። ወገኖቼ የእግዚአብሔር ቃል የተረጋገጠ ነው። የእግዚአብሔር ቃል የተረጋገጠ ነው። እግዚአብሔር ቃሉ ወይም ተስፋውን በመሐላ አጽንቷል። በመሐላ ሊያጸናው የፈለገበት ምክንያት ምንድን ነው? መማልስ አለበት ወይ? እነዚህን ነገሮች እንድናያቸው እፈልጋለሁ። ቁጥር 16 እና 17ን እስኪ እንዲያው ቁጥር 16 እና 17 ሰዎች ከእነርሱ በሚበልጠው ይምላሉና፣ ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ተባለ። ይገርም ነገር ነው። እግዚአብሔር እንዲህ መድከሙ ያውም ዛሬ እንደዚህ በእምነት እየደከምን ላደከም ነው ሰዎች፣ እርሱ አስቀድሞ ደከመልን። መንታ የሆነውን ማረጋገጫውን ቃሉንና መሐላውን የሰጠው ለአብርሃም ሲል ብቻ አይደለም ወገኖች፣ አይደለም። በመካከል ገባ በመሐላ የተባለው ማረጋገጫውን ቃሉን መሐላውን የሰጠው ለአብርሃም ሲል ብቻ አይደለም፣ ለዘሩም ጭምር እኮ ነው የተባለው አይደል? ዘርህን እንደዚህ ያደርጋለሁ እባርካለሁ ካለ በእርሱ ያሉ ዘር ሁሉ የሚባረኩ ናቸው ማለት ነው። ስለሆነም ለእኛ ብርቱ መጽናናት እንዲሆንልን እግዚአብሔር ለቀደሙት አባቶች ያደረገውን አደራረጉን አሁንም ላለነው የእምነት ልጆች ተፈጻሚነት ያለው እግዚአብሔር ለዛ እንደዚህ ለዚህ እንደዛ የሚሰራ አይደለም። እግዚአብሔር በትክክል የሚሰራ ስለሆነ ማለት ነው። እግዚአብሔር ወደ ሰዎች በመጣበት የምሕረት ጸጋ በኩል የተስፋ ወራሾች የሆኑት ሁሉ በጠባዩ መለዋወጥ የሌለበትን የእግዚአብሔር ቃል አይለወጥም፣ ለሰዎች ሲል አያመቻመችም። ቃሉ ሕያው ነው። ቃሉ እውነት ነው። ቃሉ ነገስታት አይልም፣ ባሪያ አይልም። ለሁሉ እኩል በባለስልጣን መልክ ይናገራል። የእግዚአብሔር ቃል ሕያው ቃል ስለሆነ ነገስታት፣ መንግስታት ይለወጣሉ፣ ይሄዳሉ፣ ያልፋሉ፣ ነገሮች ሁሉ ያልፋሉ። የእግዚአብሔር ቃል ግን የማይለወጥ መለወጥ የሌለበት ስለዚህም የሌለውን የማይለወጠውን ያንን ቃል የቃሉን ተስፋ እናምን ዘንድ እኛ ሁላችን ሰዎች ሁሉ ያምኑ ዘንድ እንደሚያደርገው እግዚአብሔር ቃል ኪዳኑን በማጽናት በተስፋው ሰዎች እንዲያምኑ ቃል ኪዳኑን በመሐላ ምን አደረገው? አጸን
ከእርሱ የሚበልጥ ስለሌለ እግዚአብሔር በሚበልጥ በሌላ በአንዳች ሊምል ባለመቻሉ በራሱ ማለት ሌላ የሚምልበት ነገር የለም። እንዳለው የእግዚአብሔር ቃል በሁለት በማይለወጡና ሊዋሽባቸው በማይችሉ ሁለት ነገሮች ማለትም ሁለት ነገሮች የተባሉት ምንድናቸው? ቃሉና መሐላው። መሐላው ሊዋሽበት አይችልም፣ ቃሉ ሊዋሽበት አይችልም። ቃሉ የእውነት ቃል፣ መሐላውም የሙግት ሁሉ ፍጻሜ ነው ተብሏል እኮ። እንኳን የእሱ መሐላ ቀርቶ የሰዎች መሐላ እንኳን የሙግት ፍጻሜ ነው። ከፍርድ ለማምለጥ መጠጊያ እንዲሆናቸው ሰዎች ወደ እርሱ ወደ ክርስቶስ ለሸሹት ሁሉ እግዚአብሔር ብርቱ መጽናናትን እንዲሰጥ ማለት ነው። በየትኛውም አይነት ችግሮች ለሰው ልጆች በችግሮቻቸው ምክንያት ከመንገድ በመውጣት እግዚአብሔርን እንዳያውቁ በሚያደርገው አይነት ሁኔታ እንኳን ቢሄዱ ሰዎች በፊታቸው የተቀመጠውን ተስፋ አጽንተው እንዲይዙ የሚያስችል የኃይል ቃል በጣም የሚገርማችሁ የእግዚአብሔር ቃል እዚህ በቁጥር 18 ላይ ያለውን ሀሳብ ራሱ ያገናዘበው በዚህ በመማፀኛ ወይም የመሸሸጊያ ከተማ የሆነው አይሁድ መሲሐቸውን ማለት መሲሐችን ብለው የሚጠሩት ብለው ስለሚጠሩ ማለት ነው እሱን በመግደል ራሳቸውን ከፍርድ በታች አድርገዋል። በደለኛ ከሆነ ሕዝብ ራሳቸውን የለዩ የምዕመናን ቅሬታዎች በክብር ወዳለው ወደ ሕያው ክርስቶስ የሸሹ በዚያ መሸሸጊያነት ያሉ እነዚህን ሰዎች እንድናይ ነው ያደረገው። እግዚአብሔር ይመስገን። እኛ የሸሸነው መሸሽ የምንለው ከክፋት ከሰይጣን የሸሸነው በፊታቸውን ያለውን በማንኛውም አይነት ሁኔታ ማለት አባቶቻችን በፊታቸውን ያለውን የእግዚአብሔርን ክብር እያዩ እንደመጡ ሁሉ እግዚአብሔርን በእምነት ራሳቸውን በእምነት በመስጠት በእምነት እንደመጡ ሁሉ እኛም በፊታችን ያለውን ተስፋ እንናገኝ ሆነናል። እንግዲህ ምንድን ነው? የአብርሃም ወራሾች፣ ምክንያቱም አሁን እባርክሃለሁ ተብሏል፣ እየባረኩ ባርክሃለሁ ተብሏል አይደለም እንዴ? ስለዚህ መንፈሳዊ የአብርሃም ወራሾች በበረከት የመጣ እግዚአብሔር ባስቀመጠው መሐላ የመጣ በክብር የመጣ የምንወርሰው ምክንያቱም ወራሾች መሆናችንን በአብርሃም ህይወት ውስጥ ወይም ደግሞ ለአብርሃም በተነገረው መሐላ አይተናል። ስለዚህ ወራሾች እንደመሆናችን መጠን ተስፋው በሰማይ የምንቀበለው ምንድን ነው ማለት ነው? ርስት ነው። ክብር ለእግዚአብሔር። የምንቀበለው ተስፋ ያ ርስት፣ ምክንያቱም ርስትን እንደወረሰ አብርሃም ርስትን እንድንወርስ በፍጹም እምነት እንድንይዝ የማይነቃነቅ አስተማማኝ የሆነ ቁጥር 19 ላይ እንደሚለ ነግረን ማለት ነው። ምክንያቱም ወገኖች ያ ተስፋ በሁለት ነገሮች አማካኝነት ማለትም በእግዚአብሔር ቃልና በእግዚአብሔር መሐላ የጸና ስለሆነ ማለት ነው። ስለዚህ በዚህ በጣም ብርቱ መጽናናትን እናገኛለን። ይሄ የተማለበትን መሐላ በደንብ እናየዋለን። እሺ፣ ወደ ምዕራፍ ሰባት ስንገባ በደንብ እናየዋለን። ምዕራፍ ሰባት ብቻ አይደለም፣ ምዕራፍ 10 ላይም የምናገኘው ነገር ነው። እና ግን
ቀስ በቀስ የእግዚአብሔር ቃልን እያጠና ነው ስንመጣ ሞር ሀሳቡን እየተረዳ ነው እንመጣለን ብዬ አስባለሁ። በእግዚአብሔር ቃል እንደገና በእግዚአብሔር ምን መሐላ ቃሉ እውነት ነው። ተናግሮ እኮ ቃሉን ቢያልፍ እኮ በቂ ነበር፣ ግን በመሐላ አጸን ነው። እግዚአብሔር ምን ያህል ሲሪየስ እንደሆነ ለዛ ጉዳይ የሚያሳይ ነው ማለት ነው። ወገኖቼ እግዚአብሔር ላደረገው ስራ ቸልተኞች አንሆን። እግዚአብሔር በጣም ሲሪየስ ነው። እውነቴን ነው የምላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደዚህ ምድር ልኮ በገዛ ወገኖች አልተቀበሉትም የተባለበት እነዚህ ሰዎች የእግዚአብሔርን ቁጣ የሚያዩ ናቸው። ስለዚህ የእግዚአብሔር ቁጣ እንዳያገኘ በእግዚአብሔር ስራ፣ በእግዚአብሔር ሀሳብ፣ እግዚአብሔር በመሐላው በማለው ነገር ከዚህ በላይ ምንም አይነት ፕሩፍ የለም። እግዚአብሔር እኛን እንዴት አድርጎ እንደወደደ ምንም የሚያሳይ ነገር የለም። ስለዚህ አስተማማኝ የሆነ የማይነቃነቅ አስተማማኝ እንደሆነ ምን አለ ቁጥር 19 ላይ አስቡት። በችግርና በመከራ መካከል ሌላው ቀርቶ ሞት ዙሪያውን በሚያንዣብብበት እንኳን ይህን ተስፋ ይዘን መቆም እንድንችል ሆነናል። በየትኛውም አይነት የሞት ፍርድ ቢመጣ ለምን? ምክንያቱም ተስፋችን በእግዚአብሔር ዘንድ ምንድን ነው ይላል? የመልህቅን ያህል የማይነቃነቅ አስተማማኝ ነው። መልህቅ አውቃችሁ መልህቁን ካላነሳችሁት በስተቀር መልህቅ በያዘበትና በተጣለበት ነገር ላይ የማይነቃነቅ ይኸውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ተመስሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ ወደብ ነው። አንዲት መርከብ በማዕበል የምትንገላታ መርከብ እንደምንም ብላ የምትፈልገው መልህቋን የምትጥልበት አለት ወይም ድንጋይ ወይም ደረቅ መሬት ነው። ምክንያቱም ያን ደረቅ መሬት ካገኘች መልህቋን ከጣለች ማዕበሉ ሊያነቃንቃት አይችልም። እሱ ብቻ አይደለም፣ ወደብ ደግሞ ሞር መርከቦች የሚያርፉበት ስፍራ ነው። ስለዚህም የመልህቅን የሚያክል አስተማማኝ የሆነ እንደሆነ በጣም አጠንክሮ ይነግረናል። እዚህ ላይ በደንብ እንድናስተውል ቁጥር 19 ላይ ነው ያለው። እሺ፣ እዚህ ላይ በደንብ እንድናስተውለው የምፈልገው ነገር አለ ወገኖቼ። ጸሐፊው ተስፋችን የእኛን ተስፋ መጋረጃውን አልፎ ወደ መቅደስ ማለትም እግዚአብሔር ወዳለበት ስፍራ የሚገባ ነው። ልብ አድርጎ በዓመት አንዴ ሊቀ ካህኑ ስለ ብዙዎች ኃጢአት መስዋዕት የሚሆን ደም ይዞ ይገባል። ከዚህ በፊት ነግሬያቸዋለሁ ነገረ ድህነት ላይ። ይሄ ሰው ንጹሕ መሆን አለበት፣ ሊቀሰፍ ሊሞት ይችላል። ስለዚህ ከሞተ ደግሞ ማንም ሰው ገብቶ አያወጣውም። ስለዚህ በገመድ ታስሮ ነው የሚገባው። በሕይወት እንዳለ የሚታወቀው ቃጭል ራሱ ላይ አድርጎ ነው። ቃጭሉ ካለ በሕይወት አለ ሰውየው፣ ቃጭሉ ከሌለ በሕይወት የለም። ገመድ ታስሮ ስለሆነ የሚገባው በገመዱም ጎትተው ነው የሚያወጡት። አስቸጋሪ ነው። አሁን ግን እዚህ ጋር ይወላችሁ የመልህቅን ያክል የማይነቃነቅ አስተማማኝ የሆነ ተስፋ የተሰጠን መጋረጃውን አልፎ ወደ መቅደስ ማለትም እግዚአብሔር ወዳለበት ስፍራ የሚገባ እግዚአብሔር ይመስገን። አሁን የሚያስችል ነገር የለንም፣ ግን እንደዛ እንድንገባ የሚያስችል ነገር ግን መጥቷል። አንድ ጊዜ ዕብራውያን 9 እናውጣው እንደርስበታለን። ግን
ይህንን አንድ ጊዜ ለማስረዳት ስለፈለግኩ ነው። ዕብራውያን 9ን እስኪ አንድ ጊዜ እናውጣው። ከቁጥር 1 እስከ ቁጥር 3 የሚያነብልኝ ሰው ማንበብ እችላለሁ። እሺ። እናትዬ ጎሽ። ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዝና ጠረጴዛው የመስታወቱም ህብስት ነበረባት። ከሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለውን ድንኳን ነበረች። እሺ፣ በዚህ ውስጥ ምን አለ? እስኪ ቀጥዩ። በዚያም ውስጥ የወርቅ ማጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። ተመልከቱ። አሁን እነዚህ ሁሉ ነገሮች የሚቀርባቸው የለም። በነገራችን ላይ እነዚህ ጋር የሚቀርበው ካህኑ ብቻ ነው፣ በዓመት አንዴ የሚገባው። ስለዚህ አሁን በዚህ ውስጥ የሚታየው ነገር አለ። እዛ ስንደርስ እንትንለዋለን፣ ግን አሁን ሀሳቡን ጀስት ለመንገር ያህል ነው። እዚህ ላይ አሁን የተቀመጠው ነገር እንዲሳልባችሁ ስለፈለግኩ ነው። ልብ አድርጉ፣ አይሁዳውያን እግዚአብሔር ይኖርበታል፣ አለበት፣ የሚኖርበት ነው ብለው የሚያስቡት ስፍራ ነው ይሄ ስፍራ። በዓመት አንድ ቀን ሊቀ ካህኑ የሕዝቡን ኃጢአት ለማስተስረይ ወደ መቅደሱ ውስጠኛው ክፍል ይገባል። ቁጥር 7ን እዛው 9 ላይ ነሽ ያለሽው። አንድ ጊዜ ቁጥር 7ን ታነብልኛለሽ? እዛው እሺ 9 ላይ እሺ። ሰባት በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። እንቀጥለው። አዎ ቁጥር 8ን ጨረሽው። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስድ መንገድና መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። እግዚአብሔር ይባርክሽ፣ ቃለውት ያሰማል። አሜን። አሁን ምን አለ? ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። አሁን የእነዚህ ሰዎች ሀሳብ በዚህ ውስጥ ማየት ይቻላል ማለት ነው። የዕብራውያን ጸሐፊ እዚህ ጋር ተስፋችን መጋረጃውን አልፎ ወደ መቅደስ ይገባል ሲል ተስፋችን የተመሰረተው በራሱ በእግዚአብሔር ላይ ማለቱ። ልብ አድርጉ ወገኖቼ፣ ማንም ሊያደርገው የማይችል ነው፣ አንዱ እግዚአብሔር ካልሆነ በስተቀር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በእውነት እግዚአብሔር እንዴት እንደሚወደን የምናየው እነዚህን ነገሮች ስናጠና ነው። ሊቀ ካህናት ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ቁጥር 20 እንዘልቋለን። እሺ እዛ እንጨርሰዋለን። ሊቀ ካህናት ቁጥር 20 ላይ እንደሚናገረው ማለት ነው። ከ19 እና 20 ነው አሁን የምናየው። ጌታችን ኢየሱስ ክርስቶስ በሰማይ መጋረጃ አልፎ ስለገባ ወደ ክርስቶስ የሸሸ ምዕመን እርግጠኛና ጽኑ የሆነ ተስፋ አለው ማለት ነው። እግዚአብሔር ይመስገን። ምክንያቱም በዛ ውስጥ ማን ስላለ? ክርስቶስ። ሞተህ አትወጣም፣ አትሞትም። ማን አለ እዛ ውስጥ? ክርስቶስ አለ። ስለማይሞተው ስለአንተ የሞተው ልትሞት አትችልም። ክርስቶስ ቀዳሚና ሊቀ ካህናት ሆኖ በእግዚአብሔር ፊት ስለኛ የሚታየ ቀዳሚነቱም ተከትለው የሚመጡ ሌሎች እንዳሉ ያመለክታል። ቀድሞ ገባ ካለ ተከታይ አለ ማለት ነው። እግዚአብሔር ይመስገን። በእውነት እግዚአብሔር ተመልከቱ፣ እግዚአብሔር ይህንን ነገር በቃሉ እና በመሐላው ያተመው ነው ብለናል። የእግዚአብሔር ቃል ብቻ ሳይሆን በክብር ያለው ሕያው አካል ጌታችን ኢየሱስ ክርስቶስ እኛ ወደፊት ለምንገባበት ክብር ዘላለማዊ ምስክርና ወደዚያም ለመግባታችን ምን ሆኗል? ማረጋገጫ ዋስ ሆኖ አለልን ማለት ነው። ወደ ሰማይ እረፍትና
ወደ ራሱ እስክንገባ በመንገዳችን ላይ ሊደግፈን ክርስቶስ ታላቁ ሊቀ ካህናችን ሆነ፣ የእግዚአብሔር ቃል እንደሚለን። ስለዚህ ወገኖቼ ትዝ ይላችኋል፣ ምዕራፍ አራት መጨረሻው አካባቢ ሐዋርያው የእግዚአብሔር ቃልና ሕያው ክርስቶስን በነፍሶቻችን ፊት እንደሚያስቀምጥ የነገረን ማለት ነው። የእግዚአብሔር ቃል ለእምነታችን ጽኑና ጠንካራ መሰረት ነው። ሕያው ክርስቶስ እኛን ከሰማይ ሊያገናኝና በሕይወት ማዕበሎች ሁሉ ውስጥ ነፍሳችን ምን አደረገው? በጸጥታ እንዲቆይ አደረገው። ስለዚህ በጸጥታ ለማቆየት ደግሞ ምን ሆነዋል ማለት ነው? የነፍሳችን መልህቅ ሆኗል። አያችሁ፣ በየትኛውም አይነት ነገር ውስጥ የማይነቃነቅ ጸጥ ያለ የነፍሳችን መልህቅ ሆነ። የትኛውም አይነት ነገር ቢመጣባችሁ እናንተን ላይነቀንቃችሁ፣ መልህቅ ከመርከብ ተጥሎ በአለት ወይም በጥልቅ መሬት ላይ ተተክሎ መርከቡን በነፋስና በማዕበል እንዳይወሰድ አስሮ የሚይዝ ምንድን ነው ማለት ነው? መያዣ ነው። አይነቃነቅም፣ አይነቃነቅም። ጎርፍ ሊጎርፍ ይችላል፣ ዝናብ ሊዘንብ ይችላል፣ ንፋስ ሊመጣ ይችላል። ቤቱን አያፈርሰውም ማለት ነው። በአሸዋ ላይ የተመሰረተውን ሳይሆን በአለት ላይ የተመሰረተውን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ መርከቡ ያንን በነፋስ እና በማዕበል የሚናወጠውን ነገር በመልህቁ አማካኝነት እንደሚዘን ጌታችን ኢየሱስ ክርስቶስ እንደዚሁ ስለኛ ቀዳሚ ሆነ። ከዛ በኋላ ምን ሆነ? ለነፍሶቻችን መልህቅ ሊሆን ምን አደረገ ማለት ነው የሚለን ወደ መጋረጃው ውስጥ እግዚአብሔር ወዳለበት አባቱ ወዳለበት ምን አለ? ገባ። ሊቀ ካህኑ ገባ። እሱ ገባ። እሱ ከገባ አስተማማኝ ነው። ይሞታል ብለህ የምትፈራው ነገር አይደለም። ይቀሰፋል ብለህ የምትፈራው ነገር አይደለም። የመዓዛ ሽታ አድርጎ ራሱን ይዞ ቀርቧል። አሁን በዚህ ማን ይሟገትም? ማን ተሟግቶ እኛን ሊያወጣን ይችላል? እንደ ሰው ዓለም እኮ ያወራል በእግዚአብሔር ቃል ላይ እንጂ። አሁን እኛ እኮ የጸና መልህቅ መሰረት እኮ አለን ወገኖችን። ምን ሆናችኋል? ካመናችሁ ግጥም አድርጋችሁ እመኑ እንጂ እርሱ ቀዳሚ ሆነ፣ መልህቅ ሊሆንልን ወደ መጋረጃ ውስጥ እግዚአብሔር ወዳለበት አባቱ ወዳለበት ማለት ነው። እግዚአብሔር ጌታችን ኢየሱስ ክርስቶስ ስለኛ ሞትን ተቀበለ፣ ስለኛ ሞትን ቀመሰ፣ የገባ ወደ መጋረጃው ስለኛ ነው። እርሱ በዛ በገባበት መጋረጃ ውስጥ ማለትም እግዚአብሔር ባለበት ማለት ነው፣ ታላቅ ሊቀ ካህናት ሆነልን ማለት ነው። በእርሱ ላይ የተመሰረተው ተስፋችንና በመሀል ላይ የተሰጠው ቃል ለማስፈጸም መካከለኛ ሆኖ ስለኛ በዚያ ምን ሆኗል? ይኖራል ማለት ነው። አሁን ያመኑት ሁሉ እርሱ ወዳለበት እንደሚገቡ ለማረጋገጥ እርሱ በዚያ ዋስ ሆኖ ገባ ነው የሚለን የእግዚአብሔር ቃል። ወገኖች፣ እኔ አይደለሁም ብለው እግዚአብሔር ቃል ነው። ከተጣላን ከእግዚአብሔር ቃል ጋር ነው መጣላት ያለብን። ወደዚያ ክብር ተጠናቀው እስኪገቡ እንዳይናወጡ ለመጠበቅ ለነፍሳቸው መልህቅ ሊሆን እግዚአብሔር ይመስገን። በእውነት ወገኖቼ ይህንን ስናስብ እግዚአብሔር የማይለቅ የዘላለም ወዳጅ እንደሆነ ስናስብ ስንረዳ አስተማማኝ እንደሆነ የዘላለም ሕይወት እንዳለን ስንረዳ ወገኖቼ ለዚህ ዓለም የምንኖርበትና የምንጨንበት እንነቅበት ነገር ከንቱ ነው። በእውነት በጣም ከንቱ ነው። እንድንሆናለን ብለን ማሰባችንን በራሱ ወደ ዓለም ወርደን በጣም ዝቅ ብለን እንዲህ አይነት ከፍታ ውስጥ አስቀምጦን እግዚአብሔር ወርደን በጣም ማሰብ ተገቢ አይደለም። ስለዚህ እንጠቅልለው፣ ተስፋችን መጋረጃውን አልፎ ወደ መቅደስ ይገባል ማለት ነው። ተስፋችን የተመሰረተው በራሱ በእግዚአብሔር ላይ ስለሆነ ጌታችን ኢየሱስ ክርስቶስ እኛን ቀድሞ ወደ መቅደስ ማለትም ወደ ሰማይ ገብቷል አይደል? ገባ እኮ ነው የሚለው የእግዚአብሔር ቃል። እንደርስበታለን፣ አሳያችኋለሁ። ምዕራፍ ሰባት ነው። ወደ ሰማይ ወደ እግዚአብሔር ፊት የወጣው ለኃጢአታችን መስዋዕት ለመሆን ነው። በመልከ ጼዴቅያው
በመልከ ጼዴቅ የክህነት ሹመት ማለት ነው። በዛ መሰረት ጌታችን ኢየሱስ ክርስቶስ እውነተኛና ዘላቂ ሊቀ ካህናችን ሆነ። ዘላቂ እሺ፣ የሆነ ጊዜ ላይ እየተደረገ እንደ ተረት አባት የምንተርክለት አይደለም። የሆነ ነገር የሆነ ዓመተ ምሕረት ላይ ተፈጽሟል ብለን የምናስበው ብቻ አይደለም። ዕብራውያን ምዕራፍ አምስት ላይ አጥንተነዋል፣ ትዝ ይላችኋል። ጌታችን ኢየሱስ ክርስቶስ ተስፋችን የጸናበት ሊቀ ካህን ነው። እሱ ጌታችን ኢየሱስ ክርስቶስ እግዚአብሔር ለአብርሃም የተሰጠው ተስፋ የሰጠውን ተስፋ ምን ያደረገበት ነው? የፈጸመበት በሱ ነው የፈጸመው። ያ የተፈጸመበት ንጉሥና የእግዚአብሔር ልጅ እሱ ጌታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ከኛ አስቀድሞ ወደ ሰማይ የገባ ቀዳሚና መሪያችን ነው። አድርጓል። በሰማይ ያለ ጌታችን ወደ እግዚአብሔር ፊት የምንገባበት መንገድን ምን አደረገልን ማለት ነው? ከፈተልን። ቀዳሚ ነው። ተከትለ ነው እንሄዳለን። በተዋህዶ የያዘውን ስጋ ይዟል፣ ይመጣል፣ የወጉት ያዩታል። ስለዚህ በተዋህዶ ያለው ጌታችን ኢየሱስ ክርስቶስ በቀኝ ለሱ ቀኝና ግራ ኖሮት ሳይሆን እኔና እናንተን ለማክበር የገባበት እግዚአብሔር ይመስገን። የመጨረሻ አንድ ጊዜ አንዴ ዕብራውያንን ምዕራፍ አስርን አንድ ጊዜ እናንብብ እናንጨርስ። ምዕራፍ አስር ቁጥር 19 ላይ እስኪ አንድ ጊዜ አንድ ሰው አውጣን ከቁጥር 19 እስከ 22 10:19 22 ድረስ። እሺ፣ በእግዚአብሔር ስም አነበዋለሁ። ዕብራውያን ምዕራፍ 19 የለውም ካስ ምዕራፍ 10 ምዕራፍ 10 ከቁጥር 19 እስከ 22 ኦኬ፣ አይ ቲንክ 18 19 19 የለውም። 18 ልጀምር አለው 19 20 አንድ ላይ አለ። እንግዲህ ወንድሞች ሆይ የሚለው ቀብል ኦኬ፣ እሺ እሺ አነባለሁ። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃውም ማለት በስጋው በኩል እንድንገባ ድፍረት ስላለን ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋውን ቃል የሰጠውን የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅር በቃ ይበቃል። አዎ ይበቃል። እናትዬ እግዚአብሔር ቃላዊት ያሰማልን። እግዚአብሔር ይባርክሽ። እንግዲህ ምንድን ነው ቅድም ያየነውን ሀሳብ ነው። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን። አሁን ያለው ነገር እርኩሰት የሆነ ነገር ሄዶ እንከን ያለበት ነገር አይደለም። ወደ መጋረጃው ይዘን የምንገባው አሁን እሱ በመረቀልን የከፈተልን መንገድ አለ። ስለዚህ እርሱን የሚያምኑ ሁሉ ምን ይሆናሉ ማለት ነው? በእርሱ ውስጥ የሚታዩ ናቸው። ስለዚህ በእርሱ ውስጥ ያሉ የተከለሉ ናቸው እና በዚህ እምነት ውስጥ ስንኖር ነው። አሁን በእምነት ነው አይደል የገባ ነው። እኔና እናንተ በእምነት ገብተናል። በስጋችን ግን እየኖርን ነው አይደለም? በስጋችን በዚህ ምድር እየኖርን ነው። በምድር ግን ከማን ጋር አለን? ከክርስቶስ ጋር አለን። ትዝ ይላችኋል ቅዳሴ እግዚእ ላይ ቅዳሴ የጌታ ቅዳሴ ላይ በሰማይ ያሉ ልብክሙ የሚለው ዲያቆኑ የሚለው ሲጀምር ቅዳሴ እግዚእ ልባችሁን በሰማይ አኑሩ ይላል። ምክንያቱም ልባችን የት ነው ያለው ማለት ነው? በሰማይ ነው ያለው። አንዳንድ ጊዜ ወደ ምድር እየመጣን ስለምንቸገር ነው። ስለዚህ ልባችን በሰማይ ልባችን በሰማይ ይኑር ስለሚል ልባችን በሰማይ አለ። አሁን በምድር ስንኖር ነገር ግን በእምነት የት ነው ያለ ነው? ከክርስቶስ ጋር ነው ያለ ነው አይደለ እንዴ? እና ያንን ስንኖር ምንድን ነው ያለው?
ተስፋን የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ስለዚህ ያ ምስክርነት በመሐላ የታተመ ስለሆነ በእምነት ምን እንበለው? እንጠብቀው። ከጌታ ጋር እንኖራለን። አሁን በእምነት እየኖርን ነው። በኋላ ግን ደግሞ ፊት ለፊት እሱን እያየን እያመሰገንን እያመለክን ለዘላለም ከእሱ ጋር እንኖራለን ማለት ነው። እግዚአብሔር ይመስገን። አትናፍቁም ወገኖቼ? ይሄ እኮ በጣም የሚያስናፍቅ ነው በእውነት። እኛ እኮ በቃ በምንም አይነት ነገር እንዳንጠራጠር የተደላደለ ነገር ነው የተሰጠን። በእውነት ለሚያምን ሰው የተደላደለ ነገር በቃ ስንት ስንት እኮ እኛ እኮ ስንት እኮ የማያስተማምን እንኳን ተነግሮን ተስፋን ጥለን እኮ እንኖራለን አይደል? እዚህ ምድር ላይ እግዚአብሔር በመሀል ላይ የማለው ግን ተስፋ የሰጠን የታመነ ነውና አለ። ታዲያ በዛ ህይወት መኖር እንዴት አይገባም ወገኖች? ስንት ነገር እኮ ልባችን ለስንት ነገር እኮ ይከጅላል። በእውነት እግዚአብሔር ይመስገን። እንዲህም የወደን አምላክ አለን፣ እንዲህም የወዳችሁ አምላክ አላችሁ። ደስ ይበላችሁ። ቅዱስ ስሙ ተጓደዱ። እንደ ንጉሥ ልጅ ኑሩ ወገኖቼ። በቃ የማይለወጥ መሐላ እንደተማለላችሁ አስቡት። በቃ ሕያው እግዚአብሔር ሕያው ቃሉ አይለወጥም። እንዴት ብሎ ይማለላችሁ ከዚህ በላይ? በቃ እኔ ልሙትላችሁ ብሎ ሞተልን እኛን በሕይወት ለማኖር። እግዚአብሔር ስሙ የተመሰገነውን ያስተማረን አምላካችን ስሙ የተመሰገነውን እዚህ ላይ እንፈጽማለን። የምዕራፍ ስድስትን ትምህርት ጥያቄዎች ካሏችሁ ዩ ዌልካም፣ በጣም ደስ ይለኛል። የሚቀጥለው ሳምንት ጥያቄዎቻችሁን እናስተናግዳለን። የትኛውም ጥያቄ ከምዕራፍ አንድ እስከ ምዕራፍ ስድስት ጥያቄ ቢኖራችሁ ፕሊስ ቴክስት አድርጉልን። ያንን እነዛን ጥያቄዎች ትምህርታችን ከመጀመራችን በፊት የመጀመሪያው ክፍለ ጊዜ ላይ እናስተናግዳችኋለን። በየትኛውም ጊዜ ምንም ነገር እንዳትጨናነቁ። ሀሳብ ይዘዋችሁ በልባችሁ ይዛችሁ መኖር የለባችሁ፣ መፈታት አለበት። ጥያቄ ቢኖረን ያን ጥያቄ ማብራራት ያስፈልገናል። ስለዚህ ጥያቄዎች ካሏችሁ እሰየው፣ ደስ ይለኛል። በሚቀጥለው ሳምንት ከጥያቄያችሁ እንጀምራለን። ከሌለ የሚቀጥለው ሳምንት ምዕራፍ ሰባትን እንጀምራለን። በእውነት ምዕራፍ ሰባት እንድንደርስ የረዳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነውን። ወስብሐት ለእግዚአብሔር። ተባረኩ።